የተወደዳችሁ የሃመር ሚዲያ ተከታታዮች እንደምን ዋላችሁ በዛሬው የትንታኔ ዝግጅታችን ወቅታዊ ጉዳይ ላይ ከሚያተኩረው BBC ገጽ ያገኘነውን አንድ ወቅታዊ ጽሑፍ ይዘንላችሁ ቀርበናል ጽሑፉ ኮርኔል ደመቀ ዘውዱ ስለ ወልቃይት የወደፊት ጣና ስለሚቀርብባቸው ክስ ምን ይላሉ በሚል ርዕስ የተዘጋጀ ነው አብራችሁን በመቆየት ጥንቅሩን እንድትከታተሉ እንጋብዛለን ወታደራዊ መንግስትን በትጥቅ ትግል የጣለው ኢህአዲግ ያገሪቱን ያስተዳደር አወቃቀር ቋንቋና ማንነትን መሰረት ወዳደረገ ፌደራላዊ አወቃቀር ሲቀየር የማንነት ጥያቄ ከተነሳባቸው አካባቢዎች መካከል ወልቃይት ምዕራብ ትግራይ አንዱ ነው። ከአዲሱ አወቃቀር ቀደም ብሎ በጎንደር ክፍለ ሀገር ስር የነበረው የወልቃይት ጠገዴ አካባቢ ወደ ትግራይ ክልል ተካቶ ምዕራብ ትግራይ በመባል ለሶስት አስርተ ዓመታት ለሚጠጋ ጊዜ ቆይቷል። በዚህ ጊዜ ውስጥ ግን ያካባቢው ህዝብ ካለው ታሪክና ማንነት በተቃራኒ አላግባብ ወደ ትግራይ ተካሏል በሚል ህዝባዊ ጥያቄን ያነሱ ሰዎች እስከ ፌዴሬሽን ምክር ቤት ድረስ የዘለቀ አቤቱታን ሲያቀርቡ ነበር። የዚህ ጥያቄ ዋነኛ መሪ ከሆኑት መካከል አንዱና የሀገሪቱ ሰራዊት የቀድሞ አባል አሁን ደግሞ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮርኔል ደመቀ ዘውዱ የወልቃይት ህዝብ የማንነት ጥያቄውን ለማስመለስ ጥረት ያደረገው ገና ህወሓት የትጥቅ ትግል ማካሄድ ላይ ያለ ነው ይላሉ። የአካባቢው ማህበረሰብ ከፋኝ በሚል አደረጃጀት የትጥቅ ትግል ሲያካሄድ እንደነበር የሚያስታውሱት ኮርኔል ደመቀ ከመስከረም 2008 ዓ.ም ጀምሮ ደግሞ ከትግራይ ክልልና ከፌደራል መንግስቱ በህገ መንግስቱ መሰረት ምላሽ እንዲሰጣቸው ጥያቄያቸውን ሲያቀርቡ መቆየታቸውን ይገልጻሉ። ያልተቋጨው የማንነት ጥያቄ እኛ የእናት ቋንቋችን አማርኛ ነው። ባህላችን አማራ ነው። ስነልቦናችን የጎንደር ማህበረሰብ ነው። ስለዚህ ታሪካችንና ማንነታችን ከጎንደር ጋር እንጂ ከትግራይ ጋር የተሳሰረ አይደለም በማለት ጥያቄያቸውን ተቀማን ያሉትን ማንነት የማስመለስ ህገ መንግስታዊ ጥያቄ ነው ይላሉ። በህወሓት የበላይነት ይመራ የነበረው የፌደራሉ መንግስት ጥያቄያቸውን ለማፈን በማህበረሰቡ ተወካዮች ላይ እንግልትና እስር እንደተፈጸመባቸው የሚናገሩት ኮርኔል ደመቀ ሐምሌ 5 2008 ዓ.ም እሳቸው የሚገኙበትን የኮሚቴ አባላት አፍኖ ለመውሰድ የተደረገው ሙከራ ወደ ህዝባዊ ተቃውሞ መሸጋገሩን ያስታውሳሉ። በኢትዮጵያ መንግስት ውስጥ ጉልህ ለውጥ መምጣቱን ተከትሎ በፌደራሉ መንግስትና በህወሓት መካከል ጥቅምት 2013 ዓ.ም ትግራይ ውስጥ ጦርነት ሲከሰከስ አወዛጋቢው አካባቢ ከትግራይ ክልል አስተዳደር ቁጥጥር ስር ወጣ። ባለፉት ጥቂት ዓመታት ውስጥ ሁኔታዎች በየጊዜው እየተቀያየሩ አሁን የማንነት አስመላሽ ኮሚቴው ባብላጫ የተሳተፈበት አስተዳደር ተመስርቶ አካባቢያችንን ያስተዳድርን እንገኛለን ሲሉ ኮርኔል ደመቀ ለBBC ተናግረዋል። በተጨማሪም የወልቃይት ጉዳይ ህጋዊ ምላሽና ዕውቅና እንዲያገኝ የፌዴሬሽን ምክር ቤትን እየጠበቁ ሲሆን ለአካባቢው ተገቢው በጀት ተመድቦ ነዋሪው ተገቢውን ጥቅምና አገልግሎት እንዲያገኝ የአማራ ክልልንና የፌዴራል መንግስቱን መጠየቃቸውን ገልጸዋል። አካባቢውን ያስተዳደር ነው እስከሆነ ድረስ መንግስት የሚያጣራውን ጉዳይ እስኪያጣራ እንጠብቃለን የማንነቱ ጉዳይ ያን ያክል የሚያስቸኩል አይደለም ይላሉ። ማንነቱ ቢመለስም በጀቱ ግን እስካሁን አልተሰጠንም በጀትና ማንነት ደግሞ ተለያይተው መኖር አይችሉም በማለት ያስረዳሉ። ይሁን እንጂ የትግራይ ክልል አካባቢው በኃይል የተወሰደበት ህጋዊ ግዛቱ መሆኑን እየገለጸ ይገኛል። የክልሉ ጊዜያዊ አስተዳደር ባለስልጣናትም ተወስደውብናል የሚሏቸውን አካባቢዎች ማስመለስ ከቀዳሚ ዓላማዎቻቸው መካከል መሆናቸውን በተደጋጋሚ ተናግረዋል። በአሁኑ ወቅት በአማራ ክልል በኩል ወልቃይት ጠገዴ የሚባለው በትግራይ በኩል ደግሞ ምዕራብ ትግራይ በሚባለው አካባቢ ደም አፋሳሹ ጦርነት ከተጀመረበት ጊዜ አንስቶ ከባድ የሰብአዊ መብት ጥሰቶች መፈጸማቸውን በስፋት ሲዘግብ ቆይቷል። በኮርኔሉ ላይ የሚቀርቡ ክሶች በቅርቡም የመብት ተከራካሪ Human Rights Watch ባወጣው ሪፖርት ላይ ከአካባቢው በርካታ የትግራይ ተወላጆች በግዳጅ መፈናቀላቸውን ብዙዎችም በእስር ላይ እንደሚገኙና ግድያዎችም እንደሚፈጸሙ አመልክቷል። ኮርኔል ደመቀ ግን አስተዳደሩ ከአካባቢው ያፈናቀለው የትግራይ ሰው የለም በማለት ያስተባብላሉ። ህወሓት ወልቃይትን ወደ ትግራይ አስተዳደር ያስገባው ነባሩን ማህበረሰብ በማፈናቀልና በመግደል የታጠቀ ኃይል አምጥቶ በማስፈር ነው። ይህ የታጠቀ ኃይል ደግሞ ለ27 ዓመታት ብዙ የአካባቢው ነዋሪዎችን ስላፈናቀለና ስለገደለ ጦርነቱ ሲጀመር ሸሽተው ነው የሄደው ይላሉ። ለዘመናት ስንበደል የኖርነው እኛ ሆነን ሳለ እነሱ ተመልሰው ተበዳይ ሆነው መቅረባቸው ያሳዝናል የሚሉት ኮርኔሉ ከራሳቸው ፍላጎት ውጭ የትግራይ ተወላጆች በመሆናቸው ብቻ በደል የሚደርስባቸውና የሚፈናቀሉ ሰዎች እንደሌሉ አሁንም በርካታ የትግራይ ተወላጆች በአካባቢው በሰላም እየኖሩ እንደሆነ ማንኛውም አካል መጥቶ ማረጋገጥ ይችላል ሲሉ አስተያየታቸውን ሰጥተዋል። በአካባቢው ከሚፈጸሙ የመብት ጥሰቶች ጋር በተያያዘ በቅርቡ ሂዩማን ራይትስ ዋች ባወጣው ሪፖርት ላይ በአካባቢው ማንነትን መሰረት ያደረገ ወንጀል ሰርተዋል በማለት በስም ጠቅሶ ኮርኔል ደመቀን ከሷል። ለዚህ ክስ ምን ምላሽ እንዳላቸው በቢቢሲ የተጠየቁት ኮርኔሉ የወልቃይት ጠገዴ አማራ ህዝብ ለዘመናት ከፍተኛ ግፍ ሲፈጸምበት አይተው እንዳላዩ ሲያልፉ ኖረው አሁን የራሳቸው አጀንዳ ሲሆን ግን ግለሰብ እስከ መወንጀል መድረሳቸውን ስንመለከት የህወሓት ቃል አቀባይ እንጂ የመብት ተሟጋች ሆነው አልመጡም በማለት የመብት ተቆርቋሪ ድርጅቱን በወገንተኝነት ይከሳሉ። ተቋሙ በአካባቢው ተፈጽመዋል ለተባሉት የመብት ጥሰቶች በግለሰብ ደረጃ እሳቸውን መክሰሱን የተቹት ኮርኔል ደመቀ ከዚህ አንፃር የሚቀርብባቸውን ክስ ፍርድ ቤት ቆመው ራሳቸውን ለመከላከል ፈቃደኛ ናቸው። እኔ ግለሰብ ነኝ፣ መንግስት አለኝ፣ ይህ መንግስት ያየኛል፣ ካጠፋው በህግ አግባብ እከሰሳለሁ፣ ነገር ግን የሚያስከስስም የሚያስወነጅልም ስራ ሰርቻለሁ አልልም ይላሉ። ህዝበ ውሳኔ ወይስ ፖለቲካዊ ውሳኔ? ደም አፋሳሹን ጦርነት ያስቆመው ስምምነት ደቡብ አፍሪካ ፕሪቶሪያ ላይ በፌደራሉ መንግስትና በህወሓት መካከል ከተፈረመ በኋላ ሁኔታዎች ቀስ በቀስ ወደ ነበሩበት እየተመለሱ ቢሆንም የይገባኛል ውዝግብ ያለባቸው አካባቢዎችን በተመለከተ ግን እስካሁን በይፋ የተሰማ ነገር የለም። በተለይ በሰሜን ምዕራብ ኢትዮጵያ ከሱዳንና ከኤርትራ ጋር የምትዋሰንበት የወልቃይት ምዕራብ ትግራይ አካባቢ በአማራና በትግራይ ክልሎች መካከል ያልተቋጨ የይገባኛል ጥያቄ ሆኖ እንዳለ ነው። በትግራይ በኩል አካባቢው በአገሪቱ ህገ መንግስት የታወቀ የክልሉ ይዞታ መሆኑን በመጥቀስ ከጦርነቱ በፊት ወደ ነበረበት እንዲመለስ አጥብቀው እየጠየቁ ይገኛሉ። አሁን ወልቃይት ጠገዴ በሚል ቦታውን ያስተዳደረ የሚገኘው ወገን ደግሞ አካባቢው ከ3 10 ዓመታት በፊት ከጎንደር ክፍለ ሀገር ያላግባብ ተወስዶ ወደ ትግራይ የተካለለ በመሆኑና ህዝቡም የማንነት ጥያቄ ስላለው አከላለሉ መልሶ እንዲታይ ይፈልጋል። ታዲያ የዚህ ምናልባትም የሌላ ዙር ውዝግብ ከከፋም ግጭት ምክንያት ሊሆን የሚችለው አካባቢ ቀጣይ የወልቃይት ተጣፋንታው ምን ሊሆን ይችላል? ህዝበ ውሳኔ ወይስ ፖለቲካዊ ውሳኔ? ህዝበ ውሳኔ ተገቢም እውነትም ነው ብለን አናስብም የሚሉት ኮርኔል ደመቀ ወልቃይት ጠገዴ በጉልበት ወደ ትግራይ የተጠቃለለ በመሆኑ በህግም በታሪክም ተጣርቶ ህጋዊ ምላሽ ይሰጠናል ብለን ነው የምንጠብቀው በማለት ዘላቂ መፍትሄ የሚገኘው የተፈጸሙ በደሎችንና ታሪካዊ እውነታዎችን ታሳቢ ያደረገ ፖለቲካዊ ውሳኔ ይጠብቃሉ። አክለውም እኛ ህግን መሰረት አድርገን ነው የጠየቅነው፣ ከህግ አንፃር ጉዳዩ ተዘርዝሮ መታየት አለበት። እንዲሁም እየጠየቅን ያለነው የማንነት ጥያቄያችን ምላሽ እንዲያገኝ ብቻ ሳይሆን እስካሁን ለደረሰብን በደልም ካሳ እንጠይቃለን ይላሉ። የተፈጸሙ ግፎችና ተጠያቂነት። የትግራይ ክልል ባለስልጣናትና የተለያዩ የመብት ድርጅቶች እንደሚሉት ባለፉት 2 ዓመታት በአካባቢው በነበሩ የትግራይ ተወላጆች ላይ ከፍተኛ የመብት ጥሰት ተፈጽመዋል። በተመሳሳይ የወልቃይት ማንነት አስመላሽ ኮሚቴ በአሰርታት ውስጥ በነዋሪው ላይ የተለያዩ አይነት በደሎች መፈጸማቸውን በመጥቀስ እነዚህ ሁኔታዎችን የሚያሽሩ እርምጃዎች መወሰድ አለባቸው ይላሉ። ሁለቱም ወገን ለተፈጸሙ የመብት ጥሰቶች ተጠያቂነት እንዲኖር የሚጠይቁ ሲሆን ኮርኔል ደመቀም እኛ ከማንነት ጥያቄው በተጨማሪ በህዝባችን ላይ የዘር ፍጅት የፈጸሙና የስነ ልቦና ጫና ያሳደሩ ሰዎች መጠየቅ አለባቸው ይላሉ። ለዚህ ጥያቄ ዘላቂ መፍትሄ የሚገኘው አንድን ወገን ለማስደሰት ሲባል በአቋራጭ በሚሰጥ ውሳኔ ሳይሆን የአገሪቱን ህገ መንግስትና የፌዴሬሽን ምክር ቤት ህግን በተከተለ መልኩ እንዲሆን ይፈልጋሉ። በተጨማሪም ፖለቲካዊ ውሳኔ ተሰጥቶ እንደ ኢትዮጵያዊ ግን የትግራይና የአማራ ህዝብ እንዴት አብሮ መኖር መቻል አለባቸው ለሚለው መፍትሄ ቢፈልግ ነው የተሻለ የሚሆነው በማለት የሁለቱን ህዝቦች ግንኙነትን የመጠገን አስፈላጊነትን ይጠቅሳሉ። የጦርነትን መቀስቀስ ተከትሎ ከፍተኛ ቁጥር ያላቸው የትግራይ ተወላጆች ከአካባቢው ተፈናቅለዋል። ጦርነቱን ያስቆመው ስምምነትም በግጭቱ ምክንያት ከተለያዩ ስፍራዎች የተፈናቀሉ ሰዎችን ወደ ቀያቸው የመመለሱ ጉዳይ ትኩረት ከሰጣቸው መካከል አንዱ ነው። ኮርኔል ደመቀም የተፈናቀለ ኢትዮጵያዊ መመለስ የለበትም ብለን አንሟገትም፣ ነገር ግን የትኛው ተፈናቃይ ነው የሚለው ጉዳይ መታየት ይገባዋል ይላሉ። ነገር ግን ለተፈናቃዮች መመለስ ቀድሞ መፈጸም አለባቸው ያሏቸውን ለወልቃይት ህዝብ ጥያቄ እውቅና መስጠትና በደል የፈጸሙ ተጠያቂ መሆን ወደ እርቅ ሊወስድ እንደሚችል በማመልከት ከዚህ በፊት የሚወሰድ ውሳኔ ግን ሌላ ደም አፋሳሽ ግጭት ይፈጥራል የሚል ስጋት አላቸው። ለውይይት እድል ይኖር ይሆን? ፕሪቶሪያ ላይ ስምምነት ከተደረሰ በኋላ አካባቢውን በሚመለከት ከአማራ ክልልም ሆነ ከፌደራል መንግስቱ የቀረበላቸው ጥያቄም ሆነ የመፍትሄ ሐሳብ እንደሌለ የሚገልጹት ኮርኔል ደመቀ ዘውዱ አካባቢው በአስተዳደሩ ስር እንደሚቆይ ይናገራሉ። ጉዳዩ በህግ መቋጫ እንዲያገኝ እንደሚፈልጉ አጥብቀው የሚጠይቁት ኮርኔል ደመቀ በዋናነት አካባቢው በማን ስር ነበር? እንዴትስ ነበር የተካለለው? የሚለው መመርመር እንዳለበት ያምናሉ። የፌደራሉም ሆነ በሁለቱ የክልል መንግስታት ማለትም አማራና ትግራይ መካከል የወልቃይት ጉዳይ ህጋዊ ምላሽ እስኪሰጠው ድረስ በህገ መንግስቱ መሰረት በትግራይ አስተዳደር ስር ይቆይ የሚል ውሳኔ ቢያሳልፍ ይቀበሉት እንደሆነ የተጠየቁት ኮርኔሉ የማይሆን አማራጭ ነው በማለት ውድቅ ያደርጉታል። በፕሪቶሪያው የሰላም ስምምነት መሰረት የወልቃይት ጠገዴ አስተዳደር በአማራ ክልል ስር እንደሚቆይ ነው የምንረዳው። የማንነት ጉዳዩ ነው እንጂ በህገ መንግስቱ የሚመለሰው አስተዳደሩ ባለበት ነው የሚቀጥለው። እኛ በገባን ልክ ስምምነቱ ውዝግብ የሚነሳባቸው አካባቢዎች ባሉበት አስተዳደር መቆየት እንዳለባቸው ነው ብለው ያምናሉ። ከመነሻው ህወሓት አካባቢውን ከጎንደር ክፍለ ሀገር በኃይል በመውሰድ ከትግራይ ጋር ቀላቅለውታል የሚሉት ኮርኔል ደመቀ አሁን ደግሞ እነሱ በተራቸው የጦርነቱን መቀስቀስ ተከትሎ በቁጥጥራቸው ስር አስገብተውታል። ታዲያ ይህ የኃይል አዙሪት ሊያበቃ የሚችልበት መንገድ ይኖር ይሆን? በሚል ከቢቢሲ ለቀረበላቸው ጥያቄ ምላሽ ሰጥተዋል። እውነት ነው ህወሓት በኃይል ይዞት ቆይቷል። ህዝብ መብቱን ሲጠይቅ ደግሞ ሲያጠፋና ሲገድል ቆይቷል። እኛም በኃይል ይዘነዋል። ነገር ግን በኃይል እንደያዝነው እንቀጥል አላልንም። ጉዳዩ በህግ ይዳኝ ብለን እየጠየቅን ነው ያለነው ይላሉ። ስለዚህም ያለው ችግር በርቅም ይሁን በሌላ መንገድ ቢፈታ ያካባቢው ያስተዳደርና የማንነት ጉዳይ ግን በህግ ማለቅ አለበት በማለት በጦርነት የሚገኝ ነገር እንደማይኖር እምነታቸውን ገልጸዋል። ለዚህም ከትግራይ ክልል አስተዳደር ጋር ለመነጋገር ፍላጎት እንዳላቸው ከቢቢሲ የተጠየቁት ኮርኔል ደመቀ ጉዳያችን ሊያልቅ የሚችለው በመነጋገርና በመወያየት ነው። በጉልበት የሚያልቅ ነገር የለም። እኛ ብቻ አይደለንም፣ መላው የወልቃይት ጠገዴ ህዝብ፣ መላው የአማራ ህዝብ ሊነጋገር ይገባዋል ብለዋል። እንዲሁም የትግራይና የአማራ ህዝብም ተገናኝቶ መነጋገር እንደሚገባው የሚጠቅሱት ኮርኔሉ ጉዳያችን ከውይይት ውጪ በሆነ መልኩ ይፈታል ብለን አናስብም፣ ከየትኛውም አካል ጋርም ለመነጋገር ዝግጁ ነን ሲሉ ለመነጋገር ያላቸውን ፍላጎት ለቢቢሲ ገልጸዋል። ቀደም ሲል የተከታተላችሁት ኮርኔል ደመቀ ዘውዱ ስለ ወልቃይት የወደፊት ጣና ስለሚቀርብባቸው ክስ ምን ይላሉ በሚል ርዕስ የቀረበውን ጽሑፍ ነበር። አብራችሁን በመቆየት ዝግጅቱን ስለተከታተላችሁ እናመሰግናለን። በሌላ መሰናዶ እስከምንገናኝ ድረስ መልካሙን ሁሉ እንመኛለን።